Good morning, George. ትምርት ቤት ልትሄዱ ነው? ትምርት ቤት? ነይ ማለት አትሄድም? ማሪና ትምርት ቤት ልትሄዱ? ዛሬ መንፊ ተነስቶ ከእንቅልፉ ሁሉ ቦታ እንደዚህ ሽፍ ብሎበታል። ሰውነቱ ሁሉ ወጥቶበት ተሳክቷል። አይደል መንፊ? አዎ። Good morning. ዛሬ ቀን ሐሙስ ነው እና ልጆቹ ወደ ትምህርት ቤት ሄዱ። ነረምፖ ወደ ስፖርት ሄደ። እኔ ግን ዛሬ አልሄድኩም። በጣም ደግሞኛል እና እስካሁን ያመኛል ስትራፖ በጣም። Anyway, ማክሰኞ የሰራሁት ስፖርት እስካሁን ይሰማኛል። እሱ ነው ስትራፖ ምለው። በኋላ ረምኮ ይመለስና ከዚህ ለስቀምጦ ከስፖርት ቤት ከዛ እሱ ደቢና እርሲና ጋር ሄዳለው። አሁን ሮም ሲሄድ እነሱ ናቸው በኋላ ፌትፌት እና ሁሉ ነገር ዌብሾፕን ምናምን የሚሰሩልኝ። እኛ 10 ቀን ነው የምንሄደው፣ ያው እነሱም 10 ቀን ይሰሩልኛል። እና እስቲ አስረዳቸዋለሁ እንዴት አድርጌ አንዳንድ ነገር እንደምሰራ እና አንድ ፓኬት ምናምን ፓክ ማድረግ ካለባቸው እንዴት እንደሚያደርጉ። ሶ ኤኒዌይ ገና አልታጠብኩም። እጄ ታጥቤ ግን እስቲ ቁርስ እየፈለግኩኝ ምንድን ነው የምበላ ቁርስ፣ እሱን እስቲ እያየሁ ነው። እና ከዛ ዝም ብሎ ቀኔን መጀመር ነው። ከዛ ከደቢና እሲና ጋር መሄድ ውጪ ሌላ ፕላን የለኝም። እነሱ ረጅም ስለሚቆዩ አውቃለሁ። ዛሬ ማታ እንግዲህ ፌትፌት አለ፣ ግን ከዛ ውጪ ብዙም ፕላን የለም። በመሀሉ ብዙ ልነግራቸው አልቻልኩም። ቀኑ ሙሉ ከደቢና እሲና ጋር ነበርኩኝ። እነሱ እንግዲህ ስለሚያግዙኝ አሁን ሰኞ ነው እኛ የምንሄደው ወደ ጣሊያን። ስለዚህ እነሱ እስከዛ ድረስ ዌብሾፔን ሁሉ ነገር ፌትፌት ይሰሩልኛል እና ያግዙኛል። እና ዛሬ ማታም ፌትፌት አለ። አሁን መሽተዋል፣ እንደ 5 ሰዓት ነው። 7 ሰዓት ላይ ፌትፌት ክላስ አለ እና እነሱን ሄጄ ፔክፕ አርጌ መኪናቸው ጋራዥ ውስጥ ነው። ስለዚህ ባሱ እነሱ ጋር ሄዶ እነሱ ይወስዳሉ ባሱን፣ እኛ ጣሊያን እያለን። ከዛ ለፌትፌት ሁሉ ነገር ኦርጋናይዝ ያደርጋሉ። እንደት ሴት ቀኑ ሙሉ ከእነሱ ጋር ነኝ። ስለዚህ በኋላም ተመልሼ ቅድም ባይደ ወይ ምሳ ነበር የበላ ነው እዚህ የኔ ከተማ ውስጥ የኔ ሰፈር ማለቴ እና ከዛ ቤት አድርሻቸው አሁን መንፊና ማሊን ሄጂ አምጥቼ ቤት አድርሼ እንደገና እነሱን ሄጂ ፔክፕ ማድረግ አለብኝ። ፌትፌትን አሳያቸዋለሁ እንዴት እንደሚሰራ። ከዛ በቃ እነሱ ነው ሁሉ ነገር የሚሰሩልኝ ማለት ነው። ባይደወይ ዛሬ የለበስኩትን ልብስ ገና አላሳያችሁም። ይሄን ነገር መቼ እንደገዛውም ኬትም እንደገዛው አላቅም። አንዷ ዩቱብ ላይ ከአሁን በኋላ የምታሳይንን ነገር ንገሪን ኬት እንደገዛች ምናምን ብላ ጠየቀችኝ። ኦኬ ከአሁን በኋላ ሞክራለሁ ሁሉንም ለመንገር የለበስኩትን ያደረግኩትን። ይሄን ሸርት ግን የት እንደገዛው አላቅም። ረጅም ጊዜ ማሊን ከወለድኳት በፊት ነበር የገዛው፣ ግን ጠቦኝ አንድ ቀን ይሆነኛል ብዬ አስቀምጬ ይኸው አሁን እንደውም ሰፍቶ እና ዛሬ ለበስኩት እንትን ነው ቦዲ ስቶክ። ሱሪን ከከፈትኩኝ እንደዚህ ታስረዋል ከስር። ከዛ ሱሪን ከላይ ዘግቼ ጥቁር ነው እንደውም ምንም የለም። ሲዘጋ እንደዚህ ነው እና ጂንሱ የራሴ ከዌብሾፔ ላይ ነው፣ ከኔ ዌብሾፕ ከነሳደድነት እና ይሄን ቀበቶ ቻይና አሊ ኤክስፕሬስ የሚባል በአፕ ነው፣ የቴሌፎን አፕ ወደ ኢትዮጵያ ይልካሉ መሰለኝ የገዛሁት። ይሄ ሰፍቶብኝ ይሄን ሱሪ ጥበቅ ያደርግልኛል ማለት። ስለዚህ እንደዚህ ለብሼ እንደውም አይታይም ብዙ እና ሌላ ቀበቶ ይሄን ሁሌ ይሸፍናል። ይሄ ግን አያደርግም። በጣም ተመችቶኛል።
No, I have no look. I'm not sure if I'm going to go to the webshop. The Charlie Plunge. Color of fun. I'm going to go to the bandage. I'm going to go to the bandage. I'm going to go to the photo. But I'm not going to go to the bandage. ቆይቶ ነበር ሳይኝ እና 10 ኪሎ ሲቀንስ ምንም ማልታየው 20 ኪሎ ሲቀንስ ምንም ማልታየው አሁን 35 ኪሎ ገብቻለሁ ማለት ቀንሻለሁ እና ደነገጠ ከምንም ተነስ እንዴት እንደዚህ ከሳሽ ለምን እንደሆነ እንደዚህ መስከሲ ሁሉ ብሎ ተጠጥቶኝ ነበር ግን እንዴት አልታየክም ቢየም እኔ ሳስብ ነበር እንዴት አልታየው ማለት ሁሉ ጊዜ 20 ኪሎ ሁሉም ብዙ ነው 20 ኪሎ ሰው ሲቀንስ አይታየውም ግን እሱ አይታየው ግራሁን ለመጀመሪያ ጊዜ አንድ ነገር ስለኪሎ አንድ ነገር አለ ነገረኝ ማለት by the way ደቢም ኬክ ሰጠችኝ ያ ስራ ነው እንግዲህ ኬክ መስራት እና ማኖዋ 6 ወር ስለሞላ ኬክ ሰርታላት ግን ስለቀለጠ እስቲ ለልጆቹ እዛ አስቀምጣለሁ ይደሆው ከረቡፎ ነው ፈንደ ቦብከ ካድሎ ኸሪያ ኦ አንዱ All right. Lijochun naremko beta drishe. Ahun izi na debi ganen ihe safaracho no. Na debi kenega manno usina kenega wode fitfete dalech. Ya za yallo ndasraddat na zare lebeskut cat tassels legging. Na ihe le dance tru no konjo no ndom ka abro abro nyiden nesal. Sinkasakas ihe. Well. Bit the rescuing, but real going up there. ሁሌ ኤክስትራ ባትሪ የሚይዘውም አልቆ ነበር ባትሪው ስለዚህ ምንም ፊልም ማድረግ አልቻልኩም ከፍትፍት በኋላ ፍትፍት በኋላ ፍትፍት በኋላ ያ ስፔሻሊ በኋላ በኋላ ያ ዱ ዩ ፊል ላይክ ኢቲንግ ቢፍ ሹር አይ ጀስት ፊኒሽድ ማይ ሱሺ ቦት ዳትስ ኦኬ አይ ዲድ ዩ ኦርደር ሱሺ ዬስ ኦፍ ኮርስ ሶ ዩ አር ኖት ሃንግሪ አይ ካን ኦልዌይስ ኢት ቢፍ No, but it would be a waste of food if you eat it without having the feeling. True, but you feel like eating beef. No, but I can also eat something else. Oh, okay, sure. So, zi tinish mugu beliche kaza wada alga. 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 It's too bad. Too bad. Yes. Too bad of too bad. Too bad, like sleep. Sure, okay, bed. Alga. Alga, is it bed? Alga is bed. Oh.